ሰላም ወደዚህ ቻናል ቤተሰቦች ዛሬ የ12ኛ ክፍል ባዮሎጂ ዩኒት 1 ሌክቸር 6 ይዤላችሁ መጥቻለሁ። እንግዲህ ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ስለዚህ ኢንቫይሮንሜንታል አፕሊኬሽንስ ኦፍ ባዮሎጂ የምናይበት ይሆናል በዚህ ሌክቸር ላይ። እንግዲህ ኢንቫይሮንሜንታል አፕሊኬሽን ዜሮ እንግዲህ ሶሊድ ዌስት ትሪትመንት አለ፣ ዌስት ዋተር ትሪትመንት፣ ባዮፊውልስ ኤንድ ባዮጋስ ፕሮዳክሽን የምናይ ይሆናል። ዌስት ዋተር ትሪትመንት ወይም ዌስት ትሪትመንት የሚለውን ዲቴል ከማየታችን በፊት ዌስት ማለት ምንድነው ነው? Waste is anything or material, substance or byproduct that is discarded, no longer useful or unwanted. ማንጠቀመው ወይም የተወገደ ነገር ወይም ማንፈልገው ነገር ምን ተብሎ ይጠራል? ዌስት ተብሎ ይጠራል ማለት ነው። So maybe generated from human ሊሆን ይችላል፣ በሰው አክቲቪቲ ወይም ከሰው ጀነሬት ተደረገ ሊሆን ይችላል፣ ኢንዱስትሪያል አክቲቪቲ ላይ ጀነሬት ተደረገ ሊሆን ይችላል፣ or naturally produced የሆነ ነገር ሊሆን ይችላል። ግን የማያስፈልገን ነገር በጥቅሉ ምን ተብሎ ይጠራል? ዌስት ተብሎ ይጠራል። የማንፈልገው ነገር ኦኬ፣ የሰው ልጅ የማይፈልገው ነገር that is what we call waste ተብሎ ይጠራል ማለት ነው። ለምሳሌ እዚህ ጋር ዌስት አለ፣ የማያስፈልግ ነገር ነው። አሁን ዌስት ነው ከኢንዱስትሪ ወይም ከሂውማን አክቲቪቲ or else ከናቹራል ሶርስስ የሚወጣ ነገር ሊሆን ይችላል። ስለዚህ ቆሻሻ እንግዲህ የተወገደ ነገር ወይም የማያስፈልገን ነገር ነው ማለት ነው። ስለዚህ እነዚህ እንግዲህ ዌስት ማቴሪያል ወይም ዌስት ሰብስታንስ ናቸው ወይም ባይ ፕሮዳክትስ ናቸው። አንድ ስራ ሰርተን የሚወጣው ቆሻሻ ወይም ዝቃጭ ያንን ነገር ነው እንግዲህ ዌስት የሚያሳየን ማለት ነው። ሶ እንግዲህ ታይፕስ ኦፍ ዌስት አለ፣ ታይፕስ ኦፍ ኤንድ ሶርስ፣ አይነትና ምንጭ። የዌስት አይነት፣ የዌስት ምንጭ ወይም የቆሻሻ አይነትና ምንጭ ማለት ነው። ለምሳሌ የቆሻሻ አይነትና ምንጭ እንግዲህ በምናይበት ሰዓት ሙኒሲፓሊቲ ሶሊድ ዌስት የሚባል አለ፣ ሃውስሆልድ ዌስት ጀነሬትድ ፍሮም ዴይሊ አክቲቪቲስ። ስለዚህ ከየቤታችን የሚወጣው በየቀኑ የሚወገደው ቆሻሻ that's what ሙኒሲፓሊቲ ሶሊድ ዌስት ተብሎ ይጠራል ማለት ነው። ሌላኛው ኢንዱስትሪያል ዌስት ነው፣ ባይ ፕሮዳክትስ ኦፍ ማኑፋክቸሪንግ ፕሮሰስ። እንግዲህ አንድን ስራ ሲሰራ ወይም አንድ ፋብሪካ አንድን ስራ ሲሰራ የሚያስወግደው ቆሻሻ that's what you call industrial waste ተብሎ ይጠራል። that is manufacturing products ነው ማለት ነው። the other is electronic waste ነው ወይም e-waste ተብሎ ይጠራል። it is discarded electronic devices። እንግዲህ ኤሌክትሪካል የሆነ ወይም ኤሌክትሮኒክስ ነገሮችን ተጠቅመን የምንጥላቸው ነገሮች ኬብል ሊሆን ይችላል፣ ሌላም አይነት ነገር ሊሆን ይችላል። እነዛ ነገሮች ደግሞ ኤሌክትሮኒክስ ዌስት ተብሎ ይጠራል ማለት ነው። the other is hazardous waste ይባላል። materials that pose a risk to human health or to the environment or toxin ሊሆን የሚችለው ዌስት ማለት ነው። ቶክሲክ ዌስት ኦኬ፣ ቶክሲክ ዌስት ወይም መርዛማ የሆነ ቆሻሻ ማለት ነው። መርዛማ የሆነ ቆሻሻ እንግዲህ ከተለያየ ቦታ ሊመነጭ ወይም ሊወገድ ይችላል። that's what you call hazardous waste ተብሎ የሚጠራው ማለት ነው። so another is construction and demolition waste ተብሎ ይጠራል። ከቢልዲንግ ወይም ከህንጻ ወይም ከኮንስትራክሽን አካባቢ የሚወጣው ቆሻሻ ማለት ነው። that is debris generated during construction። ስለዚህ ቢልዲንግ ወይም ግንባታ ሲካሄድ ከዛ አካባቢ የሚወገደው ቆሻሻ that's what you call construction ወይም demolition waste ተብሎ ይጠራል ማለት ነው። biomedical waste አለ፣ that's waste generated in healthcare settings። biomedical waste ተብሎ ይጠራል። ከሆስፒታል፣ ከጤና ጣቢያ፣ ከተለያዩ ቦታዎች ከሄልዝ ኢንቫይሮንመንት ማለት ነው። ኦኬ፣ ከሄልዝ ሲስተም የሚወጡ ቆሻሻዎች በአንድ ላይ biomedical waste ተብሎ ይጠራል። the other is plastic waste ተብሎ የሚጠራው non biodegradable materials። ስለዚህ በባክቴሪያ የማይሰባበር ወይም ዳይጀስትድ የማይሆን ከሆነ ወይም በፈንጃይ ወይ በሆኑ ኦርጋኒዝሞች ዳይጀስትድ የማይሆን ከሆነ የማይሰባበር ከሆነ it is called non biodegradable materials ተብሎ ይጠራል። እነሱም እንደማናቸው ፕላስቲክስ ናቸው። ፔስታል የሚላቸው ነገሮች እነዚህ ፕላስቲክስ እንግዲህ በሙሉ በባክቴሪያ ወይም በሌላ በማይክሮ ኦርጋኒዝም ዳይጀስትድ አይሆንም ወይ ብሬክዳውን አይሆንም። ስለዚህም ምን ተብሎ ይጠራል? it is plastic waste ተብሎ ይጠራል ማለት ነው። the other is agricultural waste ነው፣ that's residue from farming activities። እንግዲህ ማሳ ላይ ወይም እርሻ ላይ የሚቀር ዝቃጭ ወይንም የሚቀር ነገር ወይም የሚወገድ ቆሻሻ ከማሳ ወይም ከእርሻ የሚወጣ ቆሻሻ that's what you call which is agricultural waste ተብሎ ይጠራል ማለት ነው። that's residue from farming activities ነው ማለት ነው። the other is food waste ነው። food waste የሚለው እንግዲህ discarded food items እንግዲህ ይሄ ደግሞ የምግብ ነክ ቆሻሻ ነው።
ከምግብ ጋር ተያያዘ ቆሻሻ ነው ስለዚህ የበሰበሰ ምግብ ሊሆን ይችላል ወይም ለረጅም ጊዜ የቆየ ምግብ ሊሆን ይችላል ወይም ከምግብ ጋር ተያይዞ የሚወጣው ቆሻሻ that's what you call food waste ተብሎ ይጠራል and finally waste water ተብሎ የሚጠራው liquid waste ነው እንግዲህ ይሄ ፈሳሽ ቆሻሻ ነው that is a liquid waste from domestic ሊሆን ይችላል ከቤት የሚወጣ ኢንዱስትሪ ሊሆን ይችላል ከፋብሪካ ወይንም ከአግሪካልቸራል ሶርስስ ሊሆን ይችላል ግን ምንድናቸው it's liquid waste ናቸው ዳታ ምን ተብሎ ይጠራል waste water ተብሎ ይጠራል ማለት ነው ስለዚህ እነዚህ ምንድናቸው የዌስት አይነቶች ወይንም የቆሻሻ አይነቶችና ምንጮቻቸው ከየት ይወጣሉ ወይንም ከየት እነዚህ ቆሻሻዎች ይገኛሉ የሚለው ነገር ነው ማለት ነው የሚያሳየው So classification of waste based on the physical state አሁን ደግሞ physical state በphysical state ቆሻሻን በphysical state በሶስት ደረጃ መመደብ ይቻላል በphysical stateአቸው ማለት ነው ስለዚህ በphysical state ሲመደብ solid waste አለ liquid waste አለ ወይም effluent ይባላል and gaseous waste አለ that is emission ተብሎ ይጠራል ማለት ነው ስለዚህ ሶስት አይነት ቆሻሻ አለ በምን በphysical state ማለት ነው So solid waste የሚለው solid ማቴሪያሎች ናቸው including household waste ሊሆን ይችላል industrial waste ሊሆን ይችላል ወይም construction debris ሊሆን ይችላል ግን እነዚህ solid wasteዎች አንድ ላይ solid waste ተብሎ ሊጠራ ይችላል ማለት ነው ወይም solid waste ተብሎ ይጠራል ማለት ነው ሌላኛው liquid waste ወይም effluent ተብሎ የሚጠራው waste water from household from industry from agriculture እንግዲህ ይሄ ፈሳሽ ቆሻሻ ነው ፈሳሽ ቆሻሻ ሆኖ ከቤት ሊወጣ ይችላል ወይም ከቤታችን የሚወጣ ሊሆን ይችላል ከፋብሪካ የሚወጣ ሊሆን ይችላል ወይንም ከአግሪካልቸራል ሲስተም የሚወጣ ሊሆን ይችላል ግን ምን አይነት ቆሻሻ ነው ፈሳሽ ቆሻሻ ነው ማለት ነው so የመጨረሻው ጋዝ waste water ነው ወይም gaseous waste water የሚባለው ነው I mean gaseous waste የሚባለው ነው that is emission ነው የሚባለው እንግዲህ emission የሚባለው ከጋዝ ጋር የተያያዘ ነው so that it is airborne pollutants ናቸው released from industrial processes combustion and transportation ስለዚህ ከምንም ሊወጣ ይችላል ከኢንዱስትሪ ወይም ከፋብሪካ የሚወጣ ሊሆን ይችላል ከማኪናዎች የሚወጣው ጭስ አለ ከኢንዱስትሪዎች የሚወጣ አለ ከቃጠሎ የሚወጣው አለ ስለዚህ እነዚህ አንድ ላይ ተሰብስበው gaseous waste ተብሎ ይጠራል that is what we call emission ነው የሚባለው ማለት ነው emit የሚደረግ ወደ አትሞስፌር emit የሚያደርግ ነው ማለት ነው ስለዚህ በጥቅሉ በፊዚካል ስቴት እንግዲህ waste በዚህ በሶስት ደረጃ ይመደባል ማለት ነው ሶስት አይነት waste solid waste liquid waste እና gaseous waste በመባል እንግዲህ wasteን በደንብ ዲፋይን አድርገናል ታይፖቹንና ሶርሱን ጠቅሰናል then classify አድርገናል based on physical state ማለት ነው solid liquid እና gaseous waste ብለን ማለት ነው so አሁን ደግሞ waste treatment ላይ ደርሰናል waste treatment ማለት ምን ማለት ነው የቆሻሻ አያያዝ ማለት ነው የቆሻሻ አያያዝ ማለት ምን ማለት ነው what does mean waste treatment it refers to the process of managing okay process of managing process and not only managing but also processing okay managing and processing waste materials to minimize what the environmental impact okay to reduce potential hazards and then to promote safe disposal system and reuse mechanism ይሄንን ለማድረግ waste treat ማድረግ አለብን ማለት ነው waste treat ማለት ምን ማለት ነው አንደኛ ማኔጅ ማድረግ ነው then ፕሮሰስ ማድረግ ነው ከተቻለ ፕሮሰስ ማድረግ ወደ ሌላ ስቴፕ ለመቀየር ማለት ነው ፕሮሰስ ማድረግ ቆሻሻው እንዲቀንስ ወይንም ውስጡ ላይ ያለው ቶክሲክ የሆነው ነገር እንዲቀንስ ፕሮሰስ ማድረግ ስለዚህም ከዚህ የተነሳ አንደኛ ኢንቫይሮንሜንታል ኢምፓክቱ ይቀንሳል ሁለተኛ ሃዛርደስ አይሆንም ስለዚህም ምን ያደርጋል ማለት ነው እንግዲህ ሴፍ የሆነ ቆሻሻ አወጋገድ ስርዓት እንማርበታለን then or else እንደገና ድጋሚም reuse ልናደርገው እንችላለን አንድ ቆሻሻ በሌላ ሲስተም ድጋሚ ልንጠቀመው ሁሉ እንችላለን ማለት ነው ስለዚህ ይሄ እንግዲህ የwaste treatment definition ነው so why do we treat waste ይሄ ነው እንግዲህ በጣም አስፈላጊ ወይ very important question ነው why do we treat waste ለምንድን ነው ቆሻሻን ትሪት የምናደርገው የቆሻሻ አያያዝ ዘዴ ለምን ያስፈልጋል ለምን ያስፈልጋል ለምን ዝም ብለን ሜዳ ላይ አንለቀውም ለምን ዝም ብለን ከተማ ውስጥ አንለቀውም well እንግዲህ የሰው ልጅ ከሁሉ ተፈጥሮ ንጹህ የሚባለው ኦርጋኒዝም ነው እንስሳ ነው አይደል
በጣም ንጹህ የሚባል ኦርጋኒዝም ነው ወይንም እንስሳ ነው። በጣም ንጽህና የሚፈልግ ኦርጋኒዝም የሰው ልጅ ነው። ሌሎች ኦርጋኒዝሞችም አሉ በእርግጥ ንጽህና የሚፈልጉ በጣም ንጽህና የሚፈልጉ አሉ። ለምሳሌ ድመትን መቀበል ይቻላል። ድመት በጣም ንጽህና ላይ በጣም ጠንቃቃ ናት አይደለም እንዴ? ካካውን እንኳን ዝም ብላ ሜዳ ላይ አታረገውም። ስለዚህ እንደዛው የሰው ልጅም ንጽህና የሚፈልግ ኦርጋኒዝም ነው። ንጹህ ኢንቫይሮንመንት እንፈልጋለን፣ ንጹህ ውሃ እንፈልጋለን፣ ንጹህ ምግብ እንፈልጋለን፣ ንጹህ ልብስ እንፈልጋለን፣ ንጹህ ማንነት እንፈልጋለን። ከዚህ የተነሳ ንጽህናችን ለመጠበቅ ምን ያደርጋል? ዌስትን ትሪት ማድረግ አለብን። ከንጽህና በኋላ ነው እንግዲህ ሌሎች ኢምፓክቶች የሚመጡት ማለት ነው። ንጽህና የጎደለበት አካባቢ ምን አለው ማለት ነው? በሽታ ሊመጣብን ይችላል። የምግብ ብክለት፣ የውሃ ብክለት፣ ሌላም አይነት በሽታ ሊከሰት ይችላል። ስለዚህ ይሄ ደግሞ ሌላ ስጋት ሊፈጥርብን ይችላል ማለት ነው። ስለዚህ ንጽህና ፕላስ ጤንነት ይሄንን ለመጠበቅ ነው እንግዲህ ዌስትን ትሪት የምናደርገው ማለት ነው። ሶ እንግዲህ እዚህ ጋር ሪዝን አውት ያደረኩት ነገር አለ። because waste can be hazardous to human health አይደለም እንዴ? ለሰውነታችን በጣም አስጊ ወይም አደገኛ ነገር ነው ቆሻሻ ማለት and animals, plants and the microbes in the environment። ስለዚህ ቆሻሻ ለሁሉም ህይወት አደጋ ነው፣ አደጋ አለው particularly when not managed። ስለዚህ properly managed ካላደረግነው ቆሻሻ አደጋው ከባድ ነው የሚሆነው ማለት ነው። ከበሽታ ጋር ተያይዞ ከጤንነት ጋር ተያይዞ ማለት ነው። ስለዚህም so waste treatment is to protect public health and prevention pollution. It's very important so that the use of resources, proper use of resources, so that the waste treatment is to protect public ማህበረሰብን ከአደጋ ከበሽታ ከቆሻሻ ለመጠበቅ ዌስት ትሪትመንት ያስፈልጋል ማለት ነው። ግለሰብን ማህበረሰብን ቤተሰብን ከቆሻሻ ከአደጋ ከበሽታ ለመከላከል ምን ያስፈልጋል? ዌስት ትሪትመንት ሲስተም ያስፈልጋል። የራሳችን ጤና ለመጠበቅ ዌስት ትሪትመንት ሲስተም ያስፈልጋል። ስለዚህ ደረቅ ቆሻሻ ወይንም ፈሳሽ ቆሻሻ እያለን ቆሻሻን በየቦታው ሳይሆን ለይተን የምናስወግደውም ለዚህ ነው። የቆሻሻ አወጋገድ ስርዓት ማደግም አለበት በእኛ ሀገር ማለት ነው። ስለዚህ ከተማችን ጽዱ ሲሆን እኛም ጤናማ እንሆናለን። ኦኬ፣ ቤታችን ጽዱ ሲሆን እኛም ጤናማ እንሆናለን። ስለዚህ ቆሻሻ አወጋገድ ወይንም ቆሻሻ አያያዝ ስርዓት ያስፈልጋል። ለዚህ ነው እንግዲህ ጤናውን የማይፈልግ ሰው ማንም አይኖርም። ሶ እንዴት ነው ታዲያ በምን መልኩ ነው ቆሻሻ ማስወገድ የሚቻለው? ኦኬ፣ አሁን ቆሻሻ ማስወገድ ያስፈልጋል ወይም የቆሻሻ አያያዝ ያስፈልጋል ካልን ቆሻሻ በምን መልኩ ይወገዳል? ለምሳሌ አንደኛው ኢንሲነሬሽን ነው። ኢንሲነሬሽን means ማቃጠል ማለት ነው። ቆሻሻን ማቃጠል በብዛት እንግዲህ ሆስፒታል አካባቢ እናያለን አይደል? አንዳንድ ቦታም አልፎ አልፎ ቆሻሻ በየመንገድ ላይ ሲቃጠል እናያለን። ስለዚህ incineration involves burning waste materials at high temperature to reduce their volume plus transform them into ash. ኦኬ፣ ስለዚህ አንደኛ ቮሉማቸውን እንቀንሳለን በማቃጠል ማለት ነው። then ወደ ምን ይቀየራል? ወደ አሽነት ወይም ወደ አመድነት ይቀየራል ቆሻሻው ማለት ነው። that is one of the method which is very important, that is incineration ይባላል ማለት ነው። በተለይም ሜዲካል ዌስት ለምሳሌ ሆስፒታልና ጤና ኬላዎች አካባቢ ወይ ጤና ጣቢያዎች አካባቢ ላይ ሜዲካል ዌስቶች ወይም ሆስፒታል አካባቢ ያሉ ቆሻሻዎች hazardous waste and certain types of municipality solid wasteዎች ወይንም ደረቅ ቆሻሻ ምን ይሆናል? ይቃጠላል ማለት ነው። ይሄ አንዱ ነው። the other is landfilling ነው የሚባለው። landfilling is waste is disposed of in designated landfills where it undergoes natural decomposition over time. ይሄ እንግዲህ ደግሞ መቅበር ነው። ኦኬ፣ መቅበር ነው። ይሄኛው ማቃጠል ሲሆን ይሄኛው መቅበር ነው። landfilling እንግዲህ ቆፍሮ መቅበር። ስለዚህ ሲቀበር ምን ይሆናል? እዛው አንደርግራውንድ ላይ ምን ይሆናል ማለት ነው? ዲኮምፖዝ ያደርጋል። በረጅም ጊዜ ሂደት ዲኮምፖዝ ያደርግና ወስቱ ምን ይሆናል? ወደ ሌላ ፎርም ይቀየራል፣ ወደ ሌላ ፎርም ኦፍ ኮምፓውንድ ይቀየራል ማለት ነው። ሶ ናን ሃዛርደስ ሙኒሲፓሊቲ ሶሊድ ዌስት ነው ይሄ የሚደረገው እንጂ አደጋ ያለው ኬሚካል አይደለም። ለምሳሌ የላብራቶሪ ኬሚካሎችን ቆፍሮ መቅበር አይቻልም። ኦኬ፣ ሶ እንግዲህ ይሄ የማይፈነዳ አይነት ነገር ከሆነ አደጋ የማይኖረው አይነት የከተማ ቆሻሻ ሊሆን ይችላል። እነሱን ቆሻሻዎችን ሰብስቦ መቅበር ይቻላል። certain types of industrial waste ለምሳሌ ከፋብሪካ የሚወጡ አንዳንድ ቆሻሻዎችን መቅበር ይቻላል ማለት ነው። the other is composting ነው። እንግዲህ ዌስትን ደግሞ ምን ማድረግ ይቻላል? ኮምፖስት ማድረግ ይቻላል። ማዳበሪያነት ማለት ለማዳበሪያ አገልግሎት ማለት ነው። ስለዚህ ኦርጋኒክ ዌስት such as food scrap ሊሆን ይችላል ወይንም
yard waste ሊሆን ይችላል undergo controlled decomposition to produce what nutrient rich compost ስለዚህ nutrient rich የሆነ compost produce የሚያደርጉ ናቸው እነዚህ በብዛት organic waste የምንላቸው ናቸው so organic waste reducing landfill volume and then producing valuable fertilizers ስለዚህ ይሄ ኮምፖስት ማድረግ ማለት ነው ስለዚህ እነዚህ መንገዶች ናቸው እንግዲህ ማቃጠል መቅበር ወደ ኮምፖስትነት መቀየር so this is the method is how waste can be changed into a harmless substance another is recycle ማድረግ እንችላለን recycling ከእንደገና መጠቀም the process of collecting sorting and processing materials for reuse in manufacturing of new products ስለዚህ መጀመሪያ ያገለገለው ነገር ሪሳይክል አድርገን ከእንደገና መጠቀም ማለት ነው ለምሳሌ recycling of paper ወረቀት ከእንደገና ሪሳይክል ማድረግ ፕላስቲክ ከእንደገና ሪሳይክል ማድረግ glass metals electronics waste እነዚህ ነገሮችን ምን ማድረግ ከእንደገና ሪሳይክል ወደ አገልግሎት ማምጣት ማለት ነው ኦኬ ከእንደገና ወደ አገልግሎት ማምጣት ይሄ ምን ይባላል ሪሳይክሊንግ ይባላል ሌላኛው ባዮሎጂካል ትሪትመንት ነው ወይም ባዮሪሜዲዬሽን ይባላል ባዮሪሜዲዬሽን ማለት ማይክሮ ኦርጋኒዝምን መጠቀም ማለት ነው ምን ለማድረግ ዲኮምፖዝ ለማድረግ so microorganisms are used to break down or neutralize pollutants and waste such as soil pills ሊሆን ይችላል I mean oil spills ሊሆን ይችላል or a contaminated soil ሊሆን ይችላል እዛ ውስጥ ያለው ነገር በቀላሉ ዲኮምፖዝ ያደርጋሉ hazardous wastes and environmental contamination will be decomposed by using what microorganisms so that's what you call bioremediation when in biological treatment ተብሎ ይጠራል ማለት ነው the other is chemical treatment now chemical processes are used to treat waste such as neutralization ሊሆን ይችላል acidic waste neutralize ማድረግ ማለት ነው or alkaline substance ሊሆን ይችላል ስለዚህም hazardous waste and industrial effluents it become what neutralized by using chemical substances that's what you call chemical neutralization when chemical treatment ተብሎ ይጠራል ማለት ነው then wastewater treatment now ሌላኛው wastewater treatment means the process of removing contaminants from wastewater before it is released into the environment or reused እንግዲህ ፈሳሽ ቆሻሻ ሲወገድ wastewater ነው እንግዲህ ፈሳሽ ቆሻሻ ነው ሲወገድ ምን ማድረግ መቻል አለብን ትሪት ማድረግ መቻል አለብን ማለት ነው ስለዚህ በፈሳሹ ውስጥ ያለውን ቆሻሻ ማስወገድ መቻል አለብን then ወዴት ከመሄዱ በፊት ወደ ወንዝ ውስጥ ከመግባቱ በፊት ወይም ወደ ሶይል ውስጥ ከመግባቱ በፊት ወይም ለአገልግሎት ከመዋሉ በፊት በፈሳሽ ውስጥ ያለውን ከኢንዱስትሪ የሚወጣ ፈሳሽ ሊሆን ይችላል ከቤት የሚወጣ ፈሳሽ ሊሆን ይችላል ከከተማ የሚወጣ ፈሳሽ ሊሆን ይችላል ይሄንን ፈሳሽ እንግዲህ መጀመሪያ ትሪት ማድረግ መቻል አለብን ውስጡ ላይ ያለውን ቆሻሻ ማስወገድ መቻል አለብን that's what you call wastewater treatment ተብሎ ይጠራል ማለት ነው apply to municipality sewage ሊሆን ይችላል industrial effluents ሊሆን ይችላል ወይም agricultural runoff ሊሆን ይችላል እንግዲህ እነሱ ፈሳሾች ናቸው እነዚህ ፈሳሾች በውስጣቸው በጣም ብዙ አይነት ቆሻሻ ተሸክመው ስለሚጓዙ ቀጥታ ሄዶ ወደ ሶይል ወይንም ወደ ወንዝ ውስጥ ሳይገቡ በፊት ትሪት ማድረግ ያስፈልጋል ማለት ስለዚህ ሌላኛው biological methods okay biological methods of waste treatment ነው እንግዲህ biological method ማለት እንግዲህ ህይወት ያላቸው ነገሮችን በመጠቀም waste ትሪት ማድረግ ነው in short ማለት ነው ሌላ ነገር የለውም ስለዚህ ማይክሮ ኦርጋኒዝምን በመጠቀም ዌስትን ትሪት ማድረግ ፈንጃይ ባክቴሪያ አርኪያ ሊሆን ይችላል ስለዚህ እነዚህ ማይክሮ ኦርጋኒዝሞች ምን ያደርጋሉ ዲግሬድ ያደርጋሉ ወይንም ዲቶክሲፋይ ያደርጋሉ ምንን ኮንታሚናንትን ኦኬ ዌስትን የት ሶይል ውስጥ ውሃ ውስጥ ሴዲሜንት ውስጥ ማለት ነው ስለዚህ ይሄንን በማድረግ ያገለግላሉ ኮምፖስቲንግ ኦሬዲ አይተናል እንግዲህ ኮምፖስት ማድረግ ኦርጋኒክ ኮምፓውንድን ኢንቮልቭስ the controlled decompositions of organic waste ነው by microorganisms okay controlled decomposition ነው ይሄ እንግዲህ ኦርጋኒክ ዌስትን ዲኮምፖዝ በማድረግ ወደ ማዳበሪያነት መቀየር ማለት ነው the other is anaerobic digestion ነው microorganisms break down organic matter in the absence of oxygen producing what biogas that means methane and carbon dioxide produce ያደርጋል ማለት ነው that's biogas ይባላል anaerobic digestion ነው ማለት ነው so another is phytoremediation ነው phyto ማለት እንግዲህ አስቡት plant ማለት ነው phyto ከሚል ከፕላንት ነው የመጣው ስለዚህ phytoremediation ከተባላችሁ planting በመጠቀም or using plants used to what to absorb or to accumulate or sometimes to transform contaminants from soil or water ስለዚህ ውሃ ውስጥ ያለውን ቆሻሻ ወይም ሶል ውስጥ ያለውን ቆሻሻ
ምን የሚያደርጉ አሉ አብዞርብ የሚያደርጉ ፕላንቶች አሉ በሩታቸው አብዞርብ የሚያደርጉ ማለት ነው በስሮቻቸው አብዞርብ የሚያደርጉ እንደገና ሰብሰብ አድርገው አኩሙሌት የሚያደርጉ አሉ እንደገና ሌላ ጊዜ ደግሞ ወደ ሌላ መልክ የሚቀይሩም ፕላንቶች አሉ እነዛ ፕላንቶች አንድ ላይ ምን ተብሎ ይጠራሉ ፋይቶ ተብሎ ይጠራሉ ወይንም ስራው ምን ተብሎ ይጠራሉ ፋይቶ ሪሜዲዬሽን ተብሎ ይጠራሉ ማለት ነው ፋይቶ ሪሜዲዬሽን The other is enzymatic treatment ነው enzyme በመጠቀም እንግዲህ ብሬክ ዳውን ማድረግ ይቻላል ምንን ዌስትን ማለት ነው using enzymes break down specific compounds in waste ስለዚህ በአንድ ፈሳሽ ውስጥ ያለው ሊሆን ይችላል ያን እዛ ውስጥ ያለውን ዌስት እንግዲህ በቀላሉ enzyme በመጠቀም break down ማድረግ ይቻላል ማለት ነው another is microbial fuel cells ወይም microbial fuel cells ወይም MFCs ይባላል so microbes generate electrical energy through the breakdown of organic matter ስለዚህ ማይክሮቦች ኦርጋኒክ ማተሪን ብሬክ ዳውን በማድረግ ምን ፕሮዲዩስ ያደርጋሉ ኤሌክትሪካል ኤነርጂን ፕሮዲዩስ ያደርጋሉ ማለት ነው ኤሌክትሪካል ኤነርጂን ፕሮዲዩስ ያደርጋሉ ለምሳሌ ባዮጋዝ ራሱ አንዱ ኤሌክትሪካል ኤነርጂ ነው and the other is biofiltration airborne pollutants are filtered through what through biological active media ስለዚህ airborne pollutants አሉ እነዚህ airborne pollutants እንግዲህ በቀላሉ በፊልትሬሽን ሜካኒዝም ፊልተርድ ይሆናሉ ይሄ አንዱ ሜካኒዝም ነው አየር ውስጥ ያለውን ቆሻሻዎችን በቀላሉ ማስወገድ ይቻላል ማለት ነው the other is microbial desulfurization okay microbial desulfurization means removal of sulfur compounds from waste using microbes ግልጽ ነው ስለዚህ microbial desulfurization ይባላል ምን ማለት ነው desulfurization ማለት ሳልፌት ኮምፓውንዶችን ወይም ሳልፈር ኮምፓውንዶችን ከዌስት ውስጥ ማስወገድ ወይም ሳልፈር ያለውን ኮምፓውንድ ከዌስት ውስጥ ማስወገድ ማለት ነው ማን በመጠቀም ማይክሮቢን በመጠቀም that's what you call microbial desulfurization ተብሎ ይጠራል ማለት ነው genetically engineered microorganisms that is GMO ወይም GMOs ተብሎ የሚጠሩት እነሱ ምን ያደርጋሉ they become very important in breaking down the waste products okay they are very important in breaking down the waste products so that እነዚህ እንግዲህ biological method of waste treatment የሚባል ነው so another is waste treatment waste is okay waste water treatment ነው አሁን ደግሞ የምናየው አሁን ቅድም ያደየን የነበረው የትኛውን waste ነው አሁን ደግሞ waste water treatment so what's waste water ምንድነው waste water ማለት ቆሻሻ ውሃ ቆሻሻ ውሃ ነው ምን ማለት ነው so waste water is any water that has been adversely affected in quality by human activities making it to no longer suitable for its intended use ስለዚህ waste water ማለት ውሃ ነው ግን ምን ሆኗል የተበከለ ውሃ ማለት ነው የተበከለ ውሃ በምን የተበከለ በቆሻሻ የተበከለ ውሃ ቆሻሻው ከሄድ ይወጣል በሂውማን አክቲቪቲ ከራሳችን ማለት ነው የኛው አክቲቪቲ የኛው እንቅስቃሴ ፋብሪካውንም በሉት አግሪካልቸርንም በሉት ማኒስፓሊቲውንም በሉት የትኛውም ቢሆን የሰው ልጅ እንቅስቃሴ የሚያመጣው ቆሻሻ ነው ውሃ በተፈጥሮ ቆሻሻ አይደለም ግን የሰው ልጅ እንቅስቃሴ የሚፈጥረው ቆሻሻ ውሃውን ይበክላል ስለዚህም waste water ተብሎ ይጠራል ይሄ ውሃ so it encompasses various types of waste or water generated from domestic from industry commercial agriculture ብያቸዋለሁ እንግዲህ carrying range of contaminants the contaminants እና pollutants በውስጡ ሊይዝ ይችላል ማለት ነው so waste water may include liquid discharge from sources such as households so factories business centers and the storm water runoff ሊሆን ይችላል ከጎርፍ ወይም ከሌላም ሊከሰት የሚችል ይሆናል ማለት ነው ስለዚህም waste water ማለት እንግዲህ ውሃ ነው ግን በውስጡ ቆሻሻ ተሸክሞ የሚጓዝ ውሃ ነው ማለት ነው so እዚህ ጋር የምታዩት እንግዲህ ውሃ ነው ይሄ ውሃ እንግዲህ በውስጡ ውሃ ነው ግን ምን አለው ቆሻሻ ተሸክሞ እየተጓዘ ያለ ውሃ ነው so that is what you call waste water ተብሎ ይጠራል ማለት ነው so phases of waste water treatment እንግዲህ waste water ትሪት ማድረግ አለብን አይደለም የቆሻሻ ውሃ አያያዝ ኦኬ የቆሻሻ ውሃ አያያዝ ወይም እንዴት አድርገን ነው ቆሻሻ ውሃን ምንይዘው ወይም ምናጸደው የሚለው ነገር ነው ማለት ነው so ሶስት አይነት መንገዶች አሉት waste water ትሪት ለማድረግ ሶስት አይነት መንገዶች አንደኛው ፕራይመሪ ትሪትመንት ነው የመጀመሪያው ነው ሴኮንዳሪ ትሪትመንት እና ቴሪሸሪ ትሪትመንት በሶስት ስቴፕ ነው ቆሻሻ ውሃ የሚጸዳው ማለት ነው
አንደኛው የመጀመሪያው the primary treatment phase involves the physical removal of large solid particles የመጀመሪያው በጣም ትላልቅ የሆኑ ደረቅ ቆሻሻዎችን ከውሃ ውስጥ ማስወገድ ነው the reduction of suspended materials in the wastewater removal of large solid waste በቃ in short removal of large solid waste ነው ከውሃ ውስጥ ይሄ እንግዲህ ለምሳሌ ምንድነው ስክሪኒንግ እና ሴዲሜንቴሽን የመጀመሪያው ስቴፕ ናቸው ስክሪኒንግ ሴዲሜንቴሽን ስለዚህ ይሄ ከ30 እስከ 40% ሰስፔንድድ የሆነ ሶሊድን ማስወገድ ይችላል ከውሃ ውስጥ so almost 60% እንግዲህ ውሃው ቆሻሻ አሁን ተሸክሞ ነው ያለው ማለት ነው secondary treatment የሚባለው the secondary treatment phase focuses on the what biological degradation of dissolved and suspended organic materials or contaminants that remain after the primary treatment ስለዚህ ከፕራይመሪ ትሪትመንት የቀሩትን ምን biological degradation ነው አሁን እዚህ ጋር እዚህኛው ላይ ምንም አይነት ዲግራዴሽን የለም ሶሊድ ዌስትን ብቻ ሪሙቭ ማድረግ ነው እዚህ ጋር ደግሞ biological degradation እዚህ ጋር የሚሰባበር ነገር ነው ዲዞልቫንት ነው ወይም ዲዞልቭድ የሆነውን ሳብስታንስን መስበር ማለት ነው that is it is a very important step and that is the removal of microbial decomposition wastes ስለዚህ እዚህ ጋር በማይክሮብ እዚህ ጋር ማይክሮብ ይገባል እዛኛው ጋር ግን ማይክሮብ የለም ስለዚህ ማይክሮቢያል ዲኮምፖዚሽን አለ ማለት ነው ይሄ ማለት ደግሞ ከ85 እስከ 90% ውሃውን ማጽዳት ይችላል ማለት ነው እዚህኛው ጋር ከ30 እስከ 40% ነው ፕራይመሪ ላይ ሰከንዳሪ ላይ ግን ከ85 እስከ 90% ውሃውን ፒውር ማድረግ ይችላል ወይም ከውሃ ውስጥ ያለውን ቆሻሻ የማስወገድ አቅም አለው ማለት ነው so finally the last step የሚባለው tertiary treatment now and the tertiary treatment phase focuses on the removal of remaining impurities okay remaining impurities and achieving higher levels of water quality that is filtration now okay so እዚህኛው ሴኮንዳሪ ላይ ምንድነው activated sludge process ይባላል ወይም trickling filter process ተብሎ የሚጠሩ ናቸው ግን እዚህኛው ሶስተኛው ላይ filtration technique and the chemical treatment and disinfection ናቸው ስለዚህ ከሁለተኛው ስቴፕ ላይ የቀረውን impurity መጨረሻ ሶስተኛው tertiary stage ላይ ምን ያደርጋል ያስወግደዋል ማለት ነው ስለዚህም ሶስተኛ ስቴጅ ላይ ውሃው ምን ይሆናል ክሊር ይሆናል ወይንም ኳሊፋይድ ይሆናል ለፋንክሽናሊቲ ወይም ለዩዝ ወይም ለመጠቀም ኳሊፋይድ ይሆናል ስለዚህም እነዚህ እንግዲህ ሶስቱ ዌስት ዋተር ትሪትመንት ስቴፖች ናቸው ማለት ነው ስለዚህ ከሶስቱም ስቴፖች ላይ ማይክሮ ኦርጋኒዝምን የተጠቀምንበት ቦታ የትኛው ነው ሁለተኛው ላይ ለምን ዲግሬድ ስለሚደረግ ማለት ነው ኦኬ ሶ እንግዲህ እነዛ ስቴፖች እዚህ ጋር ዲያግራማቲካሊ አሉ ፕራይመሪ ትሪትመንት የሚባለው እዚህ ጋር ነው ሶሊድ ዌስት እንግዲህ እዚህ ጋር ሪሙቭድ ይሆናል ሴኮንዳሪ የሚባለው ማይክሮቢያል አፕሊኬሽን ነው ማይክሮ ኦርጋኒዝም ይገባል ዲግራዴሽን እዚህ ጋር ይካሄዳል ቴሪሸሪ የሚባለው ኬሚካል ነው that is የመጨረሻው ስቴፕ ማለት ነው እንግዲህ በመጨረሻ ስቴፕ ላይ ፒዩሪቲው የሚረጋገጥበት ማለት ነው እዚህ ጋር እንግዲህ ንጹህ ውሃ የምናገኝበት ሲስተም ነው so እንግዲህ የዌስት ዋተር ትሪትመንት ሲስተም ፕራይመሪ ሴኮንዳሪ and tertiary steps ተብሎ የሚጠራ ነው ማለት ነው so እዚህ ጋር እንግዲህ እንደምታዩት ምንድነው conventional active or activated sludge method የሚባለው ሴኮንዳሪ ላይ ነው and the secondary method is involving that so that it's very important and how can we treat waste water in the okay ይሄ እንግዲህ further ተጨማሪ ነው ያው ፕራይመሪ and secondary waste water treatment ነው ስለዚህ so ዚህኛው ላይ እንግዲህ secondary ላይ በተለይም ዙግሊዮ ባክቴሪያ በጣም አስፈላጊ ባክቴሪያ ነው በዚህ በዲኮምፖዚሽን so waste in secondary stage ላይ ማለት ነው so that biological or biochemical oxygen demand እሱ ነው እንግዲህ that is a parameter used to determine or to measure the contaminant level ወይንም pollutant level of the waste ስለዚህ የአንድ waste pollutant level measure ለማድረግ biological ወይም biochemical oxygen demand measure ማድረግ ያስፈልጋል ማለት ነው ስለዚህ በዛ በቀላሉ ቼክ ማድረግ ይቻላል purity ወይንም quality level ማለት ነው so እንግዲህ already I mentioned this እንግዲህ ይሄም ያው ተጨማሪ ነው primary secondary and tertiary methods of treatment of waste water so the other thing is bioremediation እንግዲህ ከዌስት ወደ bioremediation ሲንገባ bioremediation ማለት bio ማለት ማይክሮኦርጋኒዝም ነው remediation ማለት ማጽዳት ነው remediation ማጽዳት ነው bioremediation ማለት ማይክሮኦርጋኒዝም በመጠቀም ወይንም biological organism በመጠቀም አንድ ነገር ማጽዳት that is what you call bioremediation ተብሎ ይጠራል ማለት ነው
So in the process of using microbes or green plants ሊሆን ይችላል ቅድም ፋይቶ ብያችኋለሁ or their enzyme ሊሆን ይችላል to remove what pollution from the environment ከአካባቢ ላይ ፖሊሽንን ለማስወገድ የምንጠቀምበት ማለት ነው so it is also the process of detoxification toxic የሆኑ substances detoxify ማድረግ biodegradation ማሰባበር of environmental pollutants generally engineered bacteria break down toxic pollutants into harmless compounds ዞሮ ዞሮ ምንድነው ቶክሲክ የሆነውን harmless ማድረግ ነው ማለት ነው ለሰው ልጅ ቶክሲክ የሆነውን ነገር harmless ለማድረግ የሚካሄድበት ስቴፕ ነው so ለምሳሌ ሜርኩሪ is heavy metal ነው አይደል ሜርኩሪ heavy metal ነው ሜርኩሪ አደጋ አለው ማለት የምንመገብ ከሆነ ጉዳት ሊፈጥርብን ይችላል ሰውነታችን ላይ በጣም ትልቅ ችግሮችን ሊፈጥሩ ይችላል ስለዚህ ሜርኩሪ resistant bacteria can convert toxic metallic mercury into non-toxic compound ስለዚህ toxic metallic mercury ወደ ተቀይረዋል ወደ non-toxic compound ይቀይረዋል ማን mercury resistant bacteria mercury resist የሚያደርጉ ባክቴሪያዎች አሉ ስለዚህ ይሄ ምንድነው bioremediation ነው it is a process of bioremediation ነው ማለት ነው okay so how do we know whether the wastewater treatment is effective or not ስለዚህ wastewater treatmentታችን effective ነው ወይንም አይደለም የሚለውን እንዴት ነው በምንድነው የምናውቀው BOD ቅድም ብያቸዋለሁ BOD ማለት እንግዲህ biochemical oxygen demand ነው ማለት ነው so is determined by the contents of biochemical oxygen demand ስለዚህ አንድ ውሃ effective ነው ትሪትመንቱ ወይ wastewater ትሪትመንቱ effective ነው ወይም አይደለም የሚለውን ፓራሜትሩ ምንድነው ምንለካው biochemical oxygen demand ይለካል ማለት ነው so for example a high concentrations of BOD indicates removal of oxygen and less effective water treatment and vice versa okay ስለዚህ ከፍተኛ የኦክሲጅን ኮንሰንትሬሽን አለ ማለት ወይንም high concentrations of oxygen demand አለ ማለት indicates removal of oxygen okay removal of oxygen so that is less effective wastewater treatment and vice versa so that it indicates there is pollution አለ ማለት ነው እስካሁን ምን አለ ማለት ነው pollution አለ ማለት ነው ስለዚህ ከፍተኛ የኦክሲጅን ዲማንድ አለው ማለት ነው that is BOD ተብሎ በሚጠራው በዚህ መለካት ይቻላል ማለት ነው ስለዚህ በመለካት ነው በዚህ በBOD ሌቭል ነው ዲተርሚን የሚደረገው so ሌላኛው ምንድነው application of biology in biommining ምንድነው yes bio and mining bio means life and mining means extractions of metals አይደል extraction of metals or extraction of something ስለዚህ በማዕድናት ቁፋሮ ላይ ማለት ነው እንግዲህ በማዕድናት ቁፋሮ ላይ ማይክሮ ኦርጋኒዝም ወይም ባዮሎጂካል ኦርጋኒዝሞች ያገለግላሉ ወይም ይጠቅሙናል ማለት ነው ስለዚህ biomining is a process that uses biological agents such as microorganisms plants ሊሆን ይችላል to extract what or to recover valuable metals and minerals from less concentrated sources በጣም less concentrated ከሆነበት አካባቢ ሚነራልን ወይም ሜታልን ኤክስትራክት ለማድረግ ወይ ለማውጣት ምን ያስፈልገናል ማይክሮብስ ወይም ፕላንት ያስፈልገናል ማለት ነው that's what we call biomining ተብሎ ይጠራል ማለት ነው ስለዚህ ለምሳሌ ኦርስ በጣም less concentrated ነው that is main tailings or waste በጣም less concentrated የሆኑ ሜታሎች ያሉበት አካባቢ ማለት ነው ስለዚህ ከነዚህ አይነት ነገር ላይ ሜታልን ኤክስትራክት ለማድረግ ወይም ለማውጣት ያስፈልጋል biological organisms ያስፈልጋሉ ስለዚህ ያመት ምን ተብሎ ይጠራል biomining ተብሎ ይጠራል ማለት ነው so it is an eco-friendly or sustainable approach to resource recovery that harness the natural ability of living organisms to selectively accumulate and transform to target metals ስለዚህ ምንድነው ይሄ የምንፈልገውን አይነት ሜታል ሁሉንም ሳይሆን የምንፈልገውን አይነት ሜታል ወይንም የምንፈልገውን አይነት ሚነራል ከኦር ውስጥ በጣም less concentrated ከሆነው ኮምፓውንድ ውስጥ ለይተን እንድናወጣ የሚጠቅመን ነው ማለት ነው እንግዲህ so ይሄ ምን ተብሎ ይጠራል እንግዲህ biometallurgy ወይንም bioleaching ይባላል ፕሮሰሱ biometallurgy ወይም bioleaching is the process of recovery and treatment of metals such as copper ኮፐር ያሉ ሜታሎችን በባዮሊኪንግ ፕሮሰስ ሊክ ማድረግ ማለት ነው ከምን ላይ ከኮምፓውንድ ላይ ሊክ ማድረግ በጣም ዝቅተኛ ከሆነው ኮንሰንትሬሽን ካለው ኮምፓውንድ ላይ ወይም ኦርስ ላይ ሊክ ማድረግ
that process is what you call it is metallurgy ወይንም bioleaking ተብሎ ይጠራል ማለት ነው ስለዚህ it is also the process of converting metals to soluble firm with the help of microbes bacteria fungi archaea ስለዚህ በእነዚህ ማይክሮብስ አማካኝነት በጣም ኢንሶሉብል የሆነውን ሜታል ወደ ሶሉብል መቀየር ወይንም በጣም ኤክስትራክት ለማድረግ የማይመቸውን ሜታል ወይንም ሚኔራልን ኤክስትራክት ማድረግ መቻል that is biomining ነው በባዮማይኒንግ ስር ደግሞ ስፔሲፊካሊ ሜታለርጂ ወይም ባዮሊኪንግ ተብሎ ይጠራል ስለዚህ እንግዲህ ወደ ሜታለርጂ ብያቸዋለሁ ኪ ፖይንቶች ናቸው እነዚህ እንግዲህ ሜታለርጂ ላይ ስንመጣ ወይም ባዮሊኪንግ ላይ ስንመጣ ለምሳሌ የመጀመሪያ ኤግዛምፕል እዚህ ጋር እንይ አሲዶታዮባሲለስ ፌሪኦክሲዲያንስ የሚባሉ ባክቴሪያዎች አሉ አሲዶታዮባሲለስ ፌሪኦክሲዲያንስ is a bacterium commonly used in bioleaking to extract copper and other metals from sulfide minerals. ግልጽ ነው sulfide minerals ማለት ሳልፌትን የያዙ ሚነራሎች ወይም ሳልፋይድን የያዙ ሚነራሎች አሉ ከነዛ ሚነራሎች ላይ ኮፐርን ኤክስትራክት ማድረግ ማለት ነው ስለዚህ ከሳልፋይድ ሚነራልስ ላይ ኮፐርን ኤክስትራክት ለማድረግ ወይም ከሌላ ሜታል ላይ ኮፐርን ኤክስትራክት ለማድረግ የምንጠቀምበት ዘዴ ዳትስ አሲዶታዮባሲለስ ፌሪኦክሲዲያንስ ተብሎ ይጠራል ፌሪኦክሲዲያንስ ኦኬ ሌላኛው ፋይቶማይኒንግ ነው ፋይቶማይኒንግ ማለት ፋይቶ እንግዲህ ፕላንት ነው ብያቸዋለሁ ቅድም ፕላንትን መጠቀም ነው so plants that can be or plant that can accumulate nickel metal now and is used in phytomining for nickel extraction okay nickelin ከተለያዩ ኦርስ ላይ ኤክስትራክት ለማድረግ የምንጠቀምበት መንገድ ነው that's what you call phyto mining ተብሎ ይጠራል the other is bio-oxidation እንግዲህ ስሙ እንደሚያሳየው oxidation እንግዲህ reaction አለው ማለት ነው እዚህ ጋር so the bacterium acidothiobacillus feroxidians again ይሄኛው ባክቴሪያ ተመሳሳይ ባክቴሪያ ማለት ነው is used in bio-oxidation to improve the recovery of gold from certain ores እዚህ ጋር ደግሞ ወርቅ ነው ጎልድን ከተለያዩ ኦሮች ለማውጣት እዚህ ጋር ኮፐሪን ከተለያዩ ኦሮች ለማውጣት ማንንም የሚጠቅመን acidothiobacillus feroxidians ነው ማለት ነው bioreduction certain bacteria like what Shawonella the Shawonella bacteria አለ and then the geobacter species የሚባሉ ባክቴሪያዎች አሉ this can facilitate the extraction of metals like uranium and chromium ስለዚህ እንደ ክሮሚየም ያሉ እንደ ዩራኒየም ያሉ ሜታሎችን ኤክስትራክት ለማድረግ የሚያገለግሉ ባክቴሪያዎች ናቸው እነዚህ ሻዋኔላ and geobacter species ተብለው የሚጠሩ ባክቴሪያዎች ናቸው እንግዲህ በሪዳክሽን ፕሮሰስ ነው እነዚህ ኦኬ ይሄኛው አሲዶታዮባሲለስ ፌሮክሲዲያንስ ባይ ኦክሲዴሽን ፕሮሰስ ነው እንግዲህ በተለይም በጎልድ ላይ ከሆነ ኦክሲዴሽን ፕሮሰስ ነው ማለት ነው ስለዚህ እነዚህ እንግዲህ እንዴት ማይክሮ ኦርጋኒዝምን በመጠቀም ሜታልን እንዴት ኤክስትራክት ወይ ሚነራልን እንዴት ኤክስትራክት እንግዲህ ምንድነው እዚህ ጋር አድቫንቴጁ የባዮሊኪንግ አድቫንቴጅ ወይንም ባዮማይኒንግ ከሌላው ሜቶድ ጋር ሲነጻጸር ትራዲሽናል ሜቶድ ወይም ኮንቬንሽናል ሜቶድ አለ ከሱ ጋር ሲነጻጸር ምንድነው አገልግሎት ወይም ፋንክሽን ባዮማይኒንግ ኢንቫይሮንሜንታሊ ፍሬንድሊ ነው ኢንቫይሮንሜንታሊ ፍሬንድሊ ማለት ምንም አይነት ኢምፓክት በኢንቫይሮንሜንት ላይ አያመጣም ወይንም በጣም ሚኒመም ኢምፓክት ነው የሚያመጣው ማለት ነው ከአንቀር ሲነጻጸር ከኮንቬንሽናል ወይም ከትራዲሽናል ማይኒንግ ሲስተም ጋር ሲነጻጸር ማለት ነው ሌላው በጣም ዝቅተኛ ወይንም ሚኒመም አማውንት ኦፍ ኢነርጂ ይጠቀማል ባዮማይኒንግ ኮንቬንሽናል ሜቶድ በጣም ከፍተኛ ኢነርጂ ይጠቀማል ስለዚህ ሎ ኢነርጂ ወይም ሚኒመም ኢነርጂ ስለሚጠቀም ባዮማይኒንግ አድቫንቴጅ አለው ሴሌክቲቭ ነው ባዮማይኒንግ ሁሉንም ሜታል ወይንም ሁሉንም ሚነራል በአንዴ አያወጣም የሚፈልገውን ታርጌት ሚነራሉን ወይም ታርጌት ሜታልን ብቻ ኤክስትራክት ስለሚደረግበት ባዮማይኒንግ ከሌላው ማይኒንግ የተሻለ ነው ታርጌት ስፔሲፊክ ሜታልን ስለሚያወጣበት ማለት ነው the other is rehabilitation of mining sites እንግዲህ ሪሃቢሊቴት ለማድረግ ወይም መልሶ ለማቋቋም ባዮማይኒንግ በቀላሉ እዛ አካባቢ ማይክሮቢም ስላለ ፕላንትም ስላለ በቀላሉ መልሶ ማቋቋም ይቻላል እንደ ሌላኛው አይነት ቁፋሮ ቦታው ሌላ አይነት ኔጋቲቭ ኢምፓክት አይደርስም ማለት ነው ሶ እንግዲህ ታዮባሲለስ ፌሮክሲዲያንስ አይተናል አሁን እንግዲህ በኤክስትራክሽን ላይ በጣም የሚያገለግል ባክቴሪያ ነው ስለዚህ የታዮባሲለስ ፌሮክሲዲያንስ it causes leaking of copper and other metals from
oris ብለናል so thiobacillus characteristics ምንድነው thiobacillus feroccidians ምን አይነት ባክቴሪያዎች ናቸው thiobacillus feroccidians gram negative ባክቴሪያዎች ናቸው በሴል ወላቸው ማለት ነው thiobacillus feroccidians chemolithotrophic ናቸው chemolithotrophic ማለት ምን ማለት ነው ኬሞ ማለት ኬሚካል ነው ሊቶ ማለት soil ወይም rock ነው and trophic ማለት nutrition ወይም nourishment ማለት ነው ስለዚህ እንግዲህ ምንድነው ኒውትሪሽናቸው ዲፔንድ የሚሆነው chemolithotrophic ስለዚህ soil ላይ ዲፔንድ ሆኖ chemical substance soil ላይ ዲፔንድ ሆኖ ምግቡን የሚያገኝ ባክቴሪያ ነው ማለት ነው the other is highly acidic ናቸው thiobacillus feroccidians በጣም acidic ናቸው ከዚህ የተነሳ acidic environment ላይ በቀላሉ exist ያደርጋሉ ማለት ነው live by oxidizing sulfur that binds እንግዲህ sulfurin oxidize በማድረግ ነው የሚኖረው ይሄ ባክቴሪያ sulfurin oxidize በማድረግ sulfur ከምን ጋር የተገናኘው sulfur ከኮፐር ጋር ከዚንክ ጋር ከሊድ ጋር ከዩራኒየም ጋር ታይዞ ያለውን sulfurin oxidize በማድረግ ነው ይሄ ባክቴሪያ ሰርቫይቭ የሚያደርገው ማለት ነው into the respective sulfide minerals ወደ sulfide mineral ነው የሚቀይረው እነዚህን እንግዲህ with release of pure metals so ይሄን ነው የሚያደርገው oxidize በማድረግ ነው ይሄ ባክቴሪያ የሚኖረው that is thiobacillus feroccidians ተብሎ የሚጠሩ ባክቴሪያዎች ናቸው so what is the function of thiobacillus feroccidians in biomining ስለዚህ በባዮማይኒንግ ላይ thiobacillus feroccidians ዋና ፋንክሽን ምንድነው the thiobacillus feroccidians አንደኛው they oxidize sulfate atoms into sulfide ores and sulfate oxidize ያደርጋሉ ማንን sulfate አተምን ወደ sulfide ores እና ወደ sulfate oxidize ያደርጋሉ then they convert copper to water soluble form of copper copperin ወደ water soluble form of copper ይቀይራሉ then they release iron from sulfide by the same process አሁን ምን ያደርጋሉ አይረንን ከሳልፈር ሪሊዝ ያደርጋሉ ማለት ነው እነዚህ ባክቴሪያዎች አይረንን ከሳልፈር ሪሊዝ ያደርጋሉ so that the thiobacillus feroccidians and the thiobacillus thioccidians together they degrade copper and iron more rapidly than either one does okay ስለዚህ ማንዲ እዚህ ጋር ምንድነው thiobacillus feroccidians እና thiobacillus thioccidians ሁለቱ ባክቴሪያዎች አንድ ላይ ሲሆኑ በቀላሉ ኮፐርና አይረንን ምን ያደርጋሉ ዲግሬድ ያደርጋሉ ለብቻቸው ከሚያደርጉት ማለት ነው ተባብረው ወይም ሲተባበሩ ሁለቱ አንድ ላይ በቀላሉ ኮፐርና አይረንን ዲግሬድ ማድረግ ወይም ማሰባበር ይችላሉ በግላቸው ከሚያደርጉት ማለት ነው ስለዚህ መተባበር እንግዲህ አያችሁ በጣም ጠቃሚ እንደሆነ አንድነት ኃይል ነው የሚባለው ይሄ ነው ተደማምረው ሁለቱ thiobacillus feroccidians እና thiobacillus thioccidians ኮፐርና አይረንን ወዲያው ነው ብሬክ ዳውን የሚያደርጉት ግን ለብቻቸው ሲሆኑ ምናልባት በጣም ረጅም ጊዜ ሊፈጅባቸው ይችላል okay the other bacteria is leptosporidium feroccidians የሚባለውና thiobacillus organopares የሚባሉ ናቸው ስለዚህ እነዚህ leptosporidium feroccidians and thiobacillus organopares የሚባሉ ሁለቱ ባክቴሪያዎች they degrade pyrite okay pyrite ከሚለው ጋር ማያያዝ ትችላላችሁ pyrite and they also chalcopyrite ስለዚህ እነዚህ ሁለቱን ኮምፓውንዶች ዲግሬድ ማድረግ የሚችሉ ናቸው ማለት ነው so pyrite እና chalcopyrite ዲግሬድ የሚያደርጉ ናቸው ሁለቱም ግን አንድ ላይ ሲሆኑ ልክ ቀደም እንዳየነው ሁለቱ አንድ ላይ ሲሆኑ በፍጥነት እነዚህ ሁለቱን ኮምፓውንዶች pyrite እና chalcopyrite በፍጥነት ዲግሬድ ማድረግ ይችላሉ ለብቻቸው ሆነው ከሚሰሩት ማለት ነው so other bacteria can be used to mine uranium and remove arsenic lead zinc cobalt and gold so however fewer mining companies are using microbes for mining ዋጋ አለው ግን በጣም ጥቂት ካምፓኒዎች ናቸው ማይክሮ ኦርጋኒዝምን ለማይኒንግ የሚጠቀሙት የለመዱትን ኮንቬንሽናል እና ትራዲሽናል ሜተዳቸው ነው የሚጠቀሙት እንጂ ማይክሮ ኦርጋኒዝምን በመጠቀም ማይን የሚያደርጉት ጥቂት ካምፓኒዎች ናቸው ግን ይሄ ሁሉ አድቫንቴጅ ያለው ማለት ነው ሶ ምን ታደርጉታላችሁ እንግዲህ እኛ ከመንገድ ውጭ ምን እናደርጋለን ስንደርስበት ወይ እንጠቀመዋለን ማለት ነው the other thing is bio transformation now biotransformation ማለት ስትራክቸሩን መቀየር ነው የአንድን ፖሊታንት ስትራክቸሩን መቀየር በምን በኢንዛይምስ
So in many cases this results in biodegradation ነው በዋናነት አልፎ አልፎ ግን ደግሞ ያለ ዲግራዴሽንም ሊከሰት ይችላል ማለት ነው The other is oxidation reduction when oxidoredox reactions carried out by microbes can alter toxic heavy metals into less toxic ones. ስለዚህ oxidoredox reaction ወይም oxidation reduction reaction ምን ያደርጋል toxic የሆነ substance ወደ less toxic ones ይቀይረዋል ማለት ነው ስለዚህ ይሄ ትራንስፎርሜሽን እንግዲህ pollutant የሆነውን substance structurally transform ማድረግ ወይም መቀየር ማለት ነው The other thing is biofuel now, bio and fuels. So the need to become independent of fossil fuel is driven by the both political and environmental concerns. So that's it, politically concern allow, environmentally concern allow. Mean fuel ነዳጅ ማለት ነው ነዳጅ እንግዲህ politically በጣም አስቸጋሪ ነው አይደለ በጣም አስቸጋሪ ነው ነዳጅ እንግዲህ ለነዳጅ ብዙ ሀገራት ለነዳጅ ፋይት ያደርጋሉ and then environmentally ደግሞ concern አለው environmentally concern አለው ስለዚህ ይህ ከሚሆን ሌላ አማራጭ ቢገኝ የተሻለ ነበረ ነው ኦኬ አገራት ከአገራት ጋር አይባሉም ነበር ለነዳጅ ብለው ማለት ነው so this is accelerates interest in and use of biofuels or ethanol ማለት ነው biofuel ማለት ethanol so ethanol መጠቀም ማለት ነው so that the ethanol is obtained from the fermentation of plant material ethanol እንግዲህ biofuel ነው ከምንድነው የሚመጣው ከfermentation process plant product ferment በማድረግ የምናገኘው ነው ethanol ተብሎ የሚጠራው that's biofuel ተብሎ ይጠራል ማለት ነው so ለምሳሌ plant glucose I mean cellulose ወይም hemicellulose that is polysaccharides are polymers of hexose and pentose sugars so that for example glucose xylose mannose galactose and arabinose are they are compounds of carbohydrates and there are no microbes that naturally ferment these sugars እነዚህ ሹገሮችን ግሉኮሲን ዛይሎሲን ማኖስ ጋላክቶሲን እና አራብኖሲን እነዚህ ሹገሮችን ናቹራሊ ፈርመንት የሚያደርግ ኦርጋኒዝም ወይም ማይክሮ ኦርጋኒዝም የለም ናቹራሊ የለም ግን but Saccharomyces cerevisiae strain has been engineered to ferment xylose ያቹት Saccharomyces cerevisiae ሞዲፋይ ተደርጎ ነው በነበረው በናቹራል ማንነቱ ወይም በዋይልድ ማንነቱ አይደለም ሞዲፋይ ተደርጎ ጄኔቲካሊ ኢንጂነር ከተደረገ በኋላ ዛይሎሲን ምን ማድረግ ጀመረ ፈርመንት ማድረግ ጀምረዋል ማለት ነው Saccharomyces cerevisiae Escherichia coli strain that expresses the Zymomonas mobilis gene ይባላል so Zymomonas mobilis gene express ማድረግ የሚችሉ Escherichia coliዎች they can ferment all these sugars ምን አይነት Escherichia coli ordinary Escherichia coli አይደለም Zymomonas mobilis gene ምን ማድረጉ ኤክስፕሬስ ማድረግ የሚችሉ Escherichia coliዎች አሉ እነዛ Escherichia coliዎች ይሄንን ሹገር በሙሉ ምን ማድረግ ይችላሉ ፈርመንት ማድረግ ይችላሉ ማኒፑሌትድ የሆነ ወይም ጄኔቲካሊ ኢንጂነርድ የሆነ Saccharomyces cerevisiae yeast ማለት ነው እንግዲህ ፋንጃይ ነው ዩኒሴሉላር ፋንጃይ ነው Saccharomyces cerevisiae ማለት ይሄ ማንን ዛይሎስ ሹገርን ምን ያደርጋል ፈርመንት ማድረግ ይችላሉ ከዛ ውጪ ናቹራሊ ግን በተፈጥሮ ማንነታቸው ሌሎች ማይክሮ ኦርጋኒዝሞች እነዚህን ሹገሮችን ምን ማድረግ አይችሉም ፈርመንት ማድረግ አይችሉም ማለት ነው ምን ይፈልጋል ማለት ነው ማኒፑሌሽን ይፈልጋል ስለዚህ the other thing is biogas ነው biogas እንግዲህ bio and gas ነው so that anaerobic breakdown ነው ይሄን ፕሮሰሱ that is what we call fermentation process ነው of organic matter such as manure ሊሆን ይችላል waste from plants or animals ሊሆን ይችላል plant matter from crops or household waste ሊሆን ይችላል organic waste by the activity of microbes and produce gases bio and gases biological gases so እነዚህ ጋዞች እነማን ናቸው methane CH4 and carbon dioxide CH2 እነዚህ ሁለቱ ምንድናቸው they are biogas product ናቸው ጋዝ ናቸው biological gas ናቸው through fermentation process የሚመረቱ ጋዞች ናቸው ማለት ነው ኦኬ በfermentation process የሚወጡ ጋዞች ናቸው biogas የሚባለው እሱ ነው ማለት ነው so እዚህ ጋር እንግዲህ ስቴፖች አሉ የመጀመሪያው ስቴፕ ምንድነው converting raw organic waste into a mixture of organic acids and alcohol hydrogen then carbon dioxide by what by bacteria okay የመጀመሪያው ስቴፕ እንግዲህ ምንድነው converting organic waste into a mixture of organic acid organic waste ወደ organic acid ወደ alcohol ወደ hydrogen ወደ carbon dioxide መቀየር ማለት ነው group 2 ላይ use of the organic acids and alcohols formed in the first group
to produce what? Acetate, hydrogen, and carbon dioxide, again by eubacteria. Finally, in the third stage, produce methane, CH4, that means carbon dioxide plus hydrogen gives you methane plus water. So this is a reduction of carbon dioxide into methane. Carbon dioxide with methane reduce arጓል ማለት ነው. So here ethanoic acid is converted into methane plus carbon dioxide. There is also a change of ethanoic acid into methane, that is ethanoic acid to form methane and carbon dioxide, that is biogas products. So here archaea or methanogenes ይባላሉ። እነዚህ እንግዲህ ባክቴሪያዎች አርኪያ ወይንም ሜታኖጂንስ የሚባሉ ባክቴሪያዎች ሰርድ ስቴጅ ላይ እዚህኛው ስቴጅ ላይ ኢንቮልቭድ ይሆናሉ ማለት ነው። ስለዚህ ባዮጋዝ ማለት እንግዲህ ፕሮዳክቱ ሚቴን እና ካርቦን ዳይኦክሳይድ ነው። እንግዲህ ፕሮዳክቱ ሚቴን እና ካርቦን ዳይኦክሳይድ ነው። ኢንፑቱ እንግዲህ ኦርጋኒክ ሰብስታንሶች ናቸው ማለት ነው። ሶ እዚህ ጋር እንግዲህ በቀላሉ ማየት ይቻላል ዲያግራም ላይ። እዚህ ጋር እንግዲህ ኢንፑት ነው። ኢንፑት ለምንድን ነው? ስዌጅ ፍሮም ፒፕል፣ manure from animals, farm waste and garden waste. እነዚህ በሙሉ እዚህ ጋር ታንክ ላይ ይገባሉ። then outlet አለ። እዚህ ጋር outlet ላይ methane CH4 እዚህ ጋር ይወጣል። okay, methane CH4 and the other is cooking, heating or refrigerator. ስለዚህ ይሄ ሚቴን ነው እንግዲህ ጋዝ ሆኖ ኤሌክትሪካል ፖቴንሻል ያለው ጋዝ ነው። ምን ያደርጋል ማለት ነው? ለኩኪንግ፣ ለማብሰል፣ ለሙቀት ወይንም ለሬፍሪጅሬተር የሚያገለግል ኢነርጂ ምንጭ ነው ማለት ነው። ስለዚህ ሚቴኑ ነው የምንጠቀመው። so the other is slurry ነው። ስሌሪ የሚባለው እንግዲህ ዝቃጭ እዚህ ጋር የሚቀረው ነው። እነዚህ ስሌሪ ይባላል። ይሄ ስሌሪ እንግዲህ ምን ያደርጋል? can be used as fertilizers። ስለዚህ ጋዙ ከወጣ በኋላ እዚህ ጋር የሚቀረው ስሌሪ እንደምን ያገለግላል ማለት ነው? እንደ ፈርቲላይዘር ወይም ማዳበሪያ፣ እንደ ማዳበሪያነት እንጠቀመዋለን ማለት ነው። ሶ ይሄ እንግዲህ እንዴት ባዮጋዝን እንጠቀማለን ነው። ባዮጋዝ ደግሞ በጣም አስፈላጊ ነው። በጣም ብዙ አድቫንቴጅ አለው። እንግዲህ በጣም ብዙ አድቫንቴጅ አለው። ሶ what are the advantages of biogas? የባዮጋዝ አድቫንቴጆች ምንድናቸው? ኦኬ ባዮጋዝ አድቫንቴጆች። ባዮጋዝ is the fuel that is used to cook food and light lamps። አይደለም እንዴ? ለማብራትነት እንጠቀማለን፣ ምግብ ለማብሰል እንጠቀማለን። the other is biogas is green energy source ተብሎ ይጠራል፣ ወይም alternative energy ተብሎ ሶርስ ተብሎ ይጠራል። አማራጭ የኃይል ምንጭ ይባላል። አማራጭ የኃይል ምንጭ ኤሌክትሪክ ካረንት ከመጠቀም ይልቅ ወይንም ሌላ ኢንቫይሮንመንት የሚጎዳ ነገር ከመጠቀም ይልቅ ኦርጋኒክ ሰብስታንስ በመጠቀም ኤነርጂን ማግኘት ማለት ነው። that's what you call አማራጭ የኃይል ምንጭ ነው የሚባለው in the form of electricity and heat for the local grid. so that biogas salary as a fertilizer and agriculture production ላይ እንጠቀመዋለን። environmentally advantage ለምሳሌ less emission of the greenhouse gases like methane በጣም በዝቅተኛ መጠን እንዲወጣ ያደርጋል። ካርቦን ሞኖክሳይድ፣ ናይትሮስ ኦክሳይድ እነዚህ ግሪንሃውስ ጋዞች ኢሚሽናቸው እንዲቀንስ ያደርጋል ማለት ነው። so less emission and also environmentally friendly ነው። that is recirculation of organic waste from industries and households. ስለዚህ ቅድም ያልናቸው ቆሻሻዎችን እንግዲህ ከኢንዱስትሪ፣ ከሃውስሆልድ፣ ከሙኒሲፓሊቲ ሰብሰብ አድርገን ባዮጋዝ ውስጥ አድርገን እንግዲህ ሚቴኒን እና ካርቦን ዳይኦክሳይድን ፕሮዲዩስ በማድረግ ሚቴኒን ደግሞ እንደ ጋዝ እንደ ባዮጋዝ መጠቀም እንችላለን ማለት ነው። አማራጭ ኢነርጂ ምንጭ ተብሎ ወይም አማራጭ ኃይል ምንጭ ተብሎ የሚጠራው እንደዚህ ማለት ነው። the other thing is composting ነው። composting ማለት እንግዲህ recycling organic matter ነው. then we use it as fertilizer ነው ማለት ነው። aerobic process and indigenous microbes will grow. ስለዚህ for example mushroom, the mushroom ውስጥ ምንድነው the agaricus biospores, the agaricus biospores የሚባል ፈንጃይ በጣም ለዚህኛው አገልግሎት የሚውል ፈንገስ ነው ማለት ነው። so organic substance through oxidation reduction reaction ወይም process ነው. that is carbon dioxide, water and other organic products will be produced and that are very important. so this is what you call compost is very important as a fertilizer. መልካም እንግዲህ ቤተሰብ ለዛሬ ያዝኩትን በዚህ ላይ ያበቃለሁ። ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን።